የተከብራችሁና የተወዳችው የኢትዮኒስ ቤተሰቦች እንደምን አላችሁ የዕለቱ ዜና ውጃችን ነው ጀምሯል አዳዲስና ወቅታዊ መረጃዎችን ዘን አብረናችሁን ቆያለን በአክብሮት አብረናችሁ ቆዩስን ልንጋብዛለን በቅድሚያም አርስ ዜናዎቹን ልንገራችሁም በአማራ ክልል የፋኖ ኃይሎች በፈጸሙት ጥቃት የብልጽግና ፓርቲ ኃላፊዎች ሲገደሉ ከፍተኛ ቁጥር ያላቸው የአገዛዙ ስራዊት አባላትም የጥቃቱ ሰለባ ሁነዋል ከቀጠለው ውጊያም የፋኖ ኃይሎች በአገዛዙ ካሪዎች ላይ ድንገተኛ ጥቃት መፈጸማቸውን ሲናገሩም በተለያዩ ግንባሮች ወታደራዊ ጥቃቶች ተፈጽመው የሰራዊቱ አባላትም ትግርሏን የተባለው በውልዲያ በሞጣና ምስር ቦታዎች የተፈጸሙት እነዚህ ጥቃቶችን ጨምሮም በዛሬ ሁለት ውጊያ እየተካሄደባቸው ያሉ በርካታ ቦታዎችን ዝርዝር መረጃ ይዘናል በዝርዝር ናያለን አቶ ጌታቸው ረዳ መፈንቅለ ስልጣን ሊካሄድ ነው አሉ የጸጥታ ኃይሉም በዚህ ሊያሳትፉት ነው እነሱም ጠላት ካሏቸው ኃይሎች ጋር ለስልጣን እየተራደሩ ነው የትግራይ ሀብት በተለይም ወርቅ በአራት ወር ብቻ 280 ኪሎ ግራም እየዘረፈ ነው ሲሉ ተናግረዋል የጊዜ አስራር ፕሬዚዳንት የሆኑት አቶ ጌታቸው ረዳ በትግራይ ስልጣን ዘመናቸው ፈተና ከህዋት ጓዶቻቸው እንደገጠማቸው በተደጋጋሚ ይናገሩ ሲሆን ዛሬ በሰጡት ጋዜጣዊ መግለጫ ያነሷቸው ነጥቦችን በዝርዝር ይዘናል አብይ አምርና ቡድናቸው ከውድቀት ለመዳን አስበው በህዝብ ላይ ተደጋጋሚ ሴራ እየፈጸሙ ነው ሲሉ የፋኑ ኃይሎች በጋራ ባወጡት መግለጫ ከሰሱ የፋኖ ኃይሎች ዛሬ ባወጡት የጋራ መግለጫ አገዛዝሆን ብሎ ብለው በማጥቃት በህዝቦች መካከል ግጭት ለመፍጠር እየለፋ ይገኛል ያሉትም በሌላ በኩል ናት ፓርቲ ይህ በደራ ወረዳ የተፈጸመው ጥቃት ከባለፉት ዓመታት የተለየ ምን ልዩነት አለው መንግስትስ በዚህ ደረጃ አሳሰበኝ የሚለው ምን ለማትረፍ ነው ሲል በመግለጫ ወጥቷል በዝርዝር እንመለክተዋለን ተመልካቾቻችን ወደ ዝርዝሩ አልፋለው አብራችሁ ይቆዩ በአማራ ክልል የፋኖ ኃይሎች በፈጸሙት ጥቃት የብልጽግና ፓርቲ ኃላፊዎች ሲገደሉ ከፍተኛ ቁጥር ያላቸው የአገዛዙ ስራዊት አባላትም የጥቃቱ ሰለባ አውነዋል ከቀጠለው ውጊያም የፋኖ ኃይሎች በአገዛዙ ካሪዎች ላይ ድንገተኛ ጥቃት መፈጸማቸውን ሲናገሩ በተለያዩ ግንባሮች ወታደራዊ ጥቃት ተፈጽሞ የሰራዊት አባላትም ምግርላቸው ሰምተዋል በወልዲያና ሞጣ መሰል ቦታዎች የተፈጸሙት እነዚህ ጥቃቶች ጨምሮም በባህር ዳርና መሰል ቦታዎች እየተፈጸሙ ያሉ የሰብዊ ድርጊቶችም ተባብሰው ቀጥለዋል ነው የተባለው በምስራቅ ጎጃም ዞን ሞጣ ከተማ በተፈጸመው የቡምብ ጥቃት የብልጽግና አመራሮች ላይ ከባድ ጉዛት ደርሷል ሲሉ የፋኑ አመራሩ ናቸው ያስታወቁትም የብልጽግና አመራሮች ትላንት ከሰዓት 7 ሰዓት ከ45 ላይ ናታን ሆቴል በመዝናናት ላይ እንዳሉ ነው ጥቃቱ በፋኖ ኃይሎች የተፈጸመባቸው ተብሏል የብልጽግና አመራሮቹ በዚህ ጥቃት ላይ ከፍተኛ ጉዳት አስተናግደዋል የተባለው የአማራ ፋኖ በጎጃም የሚዲያ ዘርፍ ኃላፊ ጥላውን አበጀ እንዳስታወቁት ከሆነ በቦምብ ጥቃቱ ከሞቱ የብልጽግና አመራሮች በተጨማሪ ተጉድተው ሆስፒታል የገቡም አሉ ብለዋል የፋኖ አመራሩ በጥቃቱ ከተገደሉት በተጨማሪ የአቶ በላይን አበበ መሰረት ተመስገንና ሰአዳ የተባሉ ቆስለው ሆስፒታል ገብተዋል ሲሉ አስታውቀዋል ሆኖም አመራሩ በጥቃቱ የተገደሉ የአገዛዙ ሹመኞች በስም አልጠቀሱም በሌላ በኩል በጎጃም ደብር ኤልያስ ና አካባቢዎች ዛሬም ከፍተኛ ውጊያ እየተካሄደ ነው በጎጃም ቀጠና ጠንካራ ውጊያዎች ላለፉት ሀያ ወራት የቀጠሉ ሲሆን በዛሬ ውለትም አስቀድሞ ውጊያ በተጀመረበት የደብር ኤልያስና የጨረቅ አካባቢዎች ከባድ የሚባል ውጊያ እየተካሄደ ነው ተብሏል ጥቃቱን በተመለከተ በብልጽግና አገዛዝ በኩል እስካሁን የተባለ ነገር የለም ያሉት የመረጃ ምንጮቻችን በአሁኑ ሰዓትም በውጊያው ቦታ ላይ የብልጽግና ወታደሮችና የፋኑ ኃይሎች ከፍተኛ ፍልሚያ እያካሄዱ ይገኛል በሌላ በኩል በሰሜን ወሎ ዞን ወልዲያ ከተማ አቅራቢያ በተፈጸመ የደፈጣ ጥቃት በርካታ የብልጽግና አገዛዝ ወታደሮች ላይ ጉዳ ድርሶ አልተባለም የአማራ ፋኖ በወሎ አሳምነው ክፍለ ጦር አንደኛ ሻለቃ ከወልዲያ ቃሊም መስመር አፍሪኬር ላይ ህዳር 15 ቀን 2017 ንጋት በተፈጸመው የደፈጣ ጥቃት የአገዛዙ ኃይሎች ላይ ከፍተኛ ጉዳት አርሷል ተብሏል ጥቃቱን ተከትሎ ወደ አካባቢ ለመግባት የሞከረው ኃይል ወደ ኋላ ሸሽቶ ወደ ሳንቃ ከተማ ተመልሷን የተባለው በዚሁ ቀጠና ቆቦና ሮቢት መስመሮች በተደጋጋሚ የተፈጸሙ የደፈጣ ጥቃቶች አገዛዙ ላይ ከፍተኛ ፈተና ደቅኖበታል ተብሏል በሌላ በኩል በሰሜን ሸዋ ዞን ደብረ ከተማ አስተዳደር አጤ ሚልክ ክፍለ ከተማ ውሻውሽን ቀበሌ በሚገኝ መከላከያ አድማብተናና ሚኒሻ ካምፕ ላይ ጥቃት ተፈጽሞም በርካቶች ሙትና ቁስለኛ ሆነዋል ሲሉ የመረጃ ምንጮቻችን ነግረውናል ጥቃቱ ትላንት ዳር 14 ቀን 2017 ዓ.ም ከቀኑ 10 ሰዓት ተፈጽሟል የተባለ ሲሆን ይህን ጥቃት ተከትሎም እስከ ምሽት 3 ሰዓት በአገዛዙ ጦርና በፋኖ ኃይሎች መካከል ውጊያ መደረጉን ከስፍራ የደረሰ መረጃ ያመላክታል በሌላ በኩል በዚሁ በሰሜን ሸዋዞን ዞን ቀጠና በርህት ወረዳ መተብለ ከተማ አገዛዙ ወጣቶችን በግዳጅ በመሰብሰብ መከላከያን ትቀላቀላላችሁ አይ የምትሉ ከሆነ ደግሞ ወደ እስር ቤት ትሄዳላችሁ በሚል እያስፈራራ ይገኛል ሲሉ ነዋሪዎች ነግረውናል በተለያዩ የአማራ ክልል ቦታዎች የአገዛዝ ወታደሮች በሰላማዊ ዜጎች ላይ የሚፈጸሙት ጥቃት እስርና አፈናም ተጠናክሮ ቀጥሏል በባህር ዳር ዙሪያ ወረዳም የብልጽግና ወታደሮች በሰላማዊ ሰዎች ላይ መጠነ ሰፊ ጥቃት እያረሱ ነው ሲሉ ነዋሪዎች ነግረውናል ከባህር ዳር ቅርብ ርቀት በሚገኘው ወንዳጣም ነግዳ ማርያም ወንጀጣም ሮቢትና በመሳሰሉ አካባቢዎች ነው በንጹሐን ላይ ጥቃት እያረሱ የሚገኙት ተብሏል ነዋሪዎች የፋኖ ደጋፊ ናችሁ የፋኖ ቤተሰብ አላችሁ መሳሪያ ያለው ዘመድ አላችሁ በሚል የአገዛዙ ወታደሮች እናቶችን ጨምሮም የፋኖ ቤተሰብ የተባሉት ሁሉ በግፍ ያስራሉ ይደበድባሉ ንብረታቸውን ይዘርፋሉ ያወድማሉ ሲሉ ነው ቅሬታቸውን ለሚዲያችን የገለጹትም የፋኖ ፍቅረኛና ሚስት ናችሁ በሚል ቤታቸው እየተከፈተ የሚጠጣ ካላቸው ይጠጣባቸዋል ከሌላቸው እቃቸው ይዘረፋል ሱቃቸው ይዘረፋል ሚስቶችን ቤት ከፈቱ እያሉ ለመድፈር ይሞክራሉ ሌላም ብዙ ግፎች ይፈጸማሉ ነው ያሉት የመረጃ ምንጮቻችን ለኢትዮስ ኒውስ ሲናገሩ አቶ ጌታቸው ረዳ መፈንቅለ ለስልጣን ሊካሄድብኝ ነው የጸጥታ ኃይሉም በዚህ ሊሳተፍ ነው እነሱም ጠላት ካሏቸው ኃይሎች ጋር አለ ስልጣን እየተራደሩ ነው የትግራይ ሀብት በተለይ መወርቅ በአራት ወር ብቻ 28 ኪሎ ግራም ሲሉ ተናገሩ የጊዜ አሰራሩ ፕሬዚዳንት የሆኑት አቶ ጌታቸው ረዳ በትግራይ የስልጣን ዘመናቸው ፈተና ከህዋት ጓዶቻቸው እንደገጠማቸው በተደጋጋሚ የሚናገሩ ሲሆን ዛሬ በሰጡት ጋዜጣዊ መግለጫ ላይ ችግሩን እና የችግሩን ምንጭ አብራርተዋል የጊዜ አስተራሩ ስልጣን የሚነጥቅ ቡድን በሰፊ የተንቀሳቀሰ ነው ይህንን የመንግስት ስልጣን ለመንጠቅ የሚደረጉ ስብሰባዎችና ስራዎችም በመንግስት ገንዘብ ነው እየተፈጸሙ ያሉት ይህንን አንፈቅድም ሲሉም በመንግስት ገንዘብ የሚፈጸሙት ሁሉ እናስቆማለን ብለዋል በምክር ቤት የተሾሙት በሌላ ስብሰባ ለማውረድና በምክር ቤት ስም እየተሰበሰቡ በቡድን ለማባረር የሚደረገው ሁሉም ጸረ መንግስት እንቅስቃሴ ነው ህጋዊነት ያለው መንግስት ለማፍረስና ስልጣን ለመንጠቅ የሚደረግ ተጨባጭ ቡናዊ እንቅስቃሴ ነው ሲሉ ተደምጠዋል ቡድን እያሉ ከመናገር በቀር የግለሰብ ስም ያልጠቀሱት አቶ ጌታቸው ረዳም በተደጋጋሚ ወደ አዲስ አበባ ጭምር እየተመላለሱ ስልጣን ትግራይ ስልጣንም ሆነ ትግራይ ትገባናለች የሚሉት ህወትን በምርጫ ቦርድ አስመስክረው በሰርት ፍኬት የያዙት የነደውረ ጽዮን ቡድን እንደሆኑ ይነገራል አቶ ጌታቸውም ይህንን ስልጣን ፍላጊ ቡድን ብለው የሚከሱት ከዚህ በፊትም የትግራይን ህዝብ ጠላት ናቸው ብሎም ከፈረጃቸው ኃይሎች ጋር ሌት ከቀን እየተነጋገረ ይገኛል በማለት ጭምር ነው ዋና ዓላማውም የዚህ ድርድር ሁሉም ስልጣን ለማስመለስና ስልጣን ለማያዝ ነው ብለዋል ከጸጥታ ኃይሉ ጋር አንድነን ተነጋግረናል ብሎ ማለት በራሱ በግልጽ የጸጥታ ኃይሉን ተጠቅመን ስልጣን እነጥቃለን ማለት ነው ይህ የጸጥታ ኃይሉንም ሆነ የትግራይን ሁኔታ አደገኛ ሁኔታ ውስጥ የሚያስገባው ነው ብለዋን አቶ ጌታቸው ረዳ አቶ ጌታቸው ለስልጣን ጉጉት አለ ብለው ለማሳያነት ካቀረቧቸው አንዱ ሰሞኑን በትግራይ ኃይሎች ትጥቅ ለማስፈታትና ወደ ማህበረሰቡ ለመቀላቀል ተፈጻሚ እየሆነ ባለው ሂደት ላይ እኔንን እኔን ምረጡኝ እኔን ላኩኝ እያሉ እርስ በርስ እየተጣሉ ነበር ብለዋል ይህ የፕሪቶሪያ ስምነት ለማስፈጸም ያለመ ሳይሆን ለግል ጥቅም እስከዚህ ድረስ የሚነታረኩበት ነው ብለን የቡድኑ አባላት አቶ ጌታቸው ረዳም። በትግራይ ለህዝብ ጤና አደገኛ የሆነ ኬሚካል እየደፉ ወርቅ አሉ። እነሱን ለመያዝ የጸጥታ ኃይሉ ስራ መስራት አለበት ብለን እናምናለን ግን እየሆን አይደለም ያሉት አቶ ጌታቸው ረዳ በዚህ ሂደትም በአራት ወር ብቻ 28 ኪሎ ግራም ወርቅ ወጥቷል ይህን ግን ለግለሰቦችና ለቡድኑ ጥቅም ነው ያለው እየተዘረፈ ያለው ይህ ሀብት ደግሞ በህዝብ ጤና ላይ ጉዳት የሚያመጣ ከመሆኑም በላይ አሰራሩ በሙሉ ህገወጥ የሆንና ወደ መንግስት ካዘና የሚገባ ሳይሆን ወደ ግለሰብ ካዘና የሚገባ ነው ሲሉ ተናግረዋል ከሰሞኑ አንዳንድ የክልሉ አካባቢዎች ያሉ ነዋሪዎች ወደ ወርቅ ማውጫ ጉድጓዶች ሄደው ተቃውሞ ሲያሰሙና ስራው እንዲቋረጥ ሲጠይቁ በማህበራዊ ሚዲያዎች መረጃ ተሰራጭቶ ነበረ ይህ በትግራይ ያለው የሀብት ቅርምትና ዋና ተዋናይ ማን እንደሆነ በአቶ ጌታቸው ረዳ አልተገለጸም ተፈናቃዮችን ለመመለስ ብዙ ችግር አለ ስራውንም በትክክል እየተሰራ ነው ብለን አናምንም ግን የምንችለውን ሁሉ እያደረግንን ነው ለዚህም አንዱ የፕሪቶሪያውን ስምነት ማስፈጸምና ዲዲአሩን ተግባራዊ ማድረግ ነው ሲሉ ተደምጠዋል አቶ ጌታቸው ረዳ አብይ አምርና ቡድናቸው ከውድቀት ለመዳን አስበው በህዝብ ላይ ተደጋጋሚ ሴራ እየፈጸሙ ነው ሲሉ የፋኖ ኃይሎች ከሰሱ አገዛዝ ሆን ብሎ ንጹሃንም በማጥቃት በህዝቦች መካከል ግጭት ለመፍጠር እየለፋ ይገኛል ላሉት የፋኖ ኃይሎች ዛሬ ባወጡት የጋራ መግለጫ እናት ፓርቲ በበኩሉ ይህ ሁሉ ባለፈው ዓመት ከተፈጸሙና በተለየ የሚታይ አይደለም ነገር ግን መንግስት በዚህ ደረጃ አሁን ላይ የተንቀሳቀሰ ያለው ለምን ዓላማ ነው ብዬ እንድጠይቅ ተገድጃ አለሁ ብሏል የአማራ ፋኖ በጎጃም የአማራ ፋኖ በወሎ የአማራ ፋኖ በጎንደርናም የአማራ ፋኖ ሸዋዝ ዛሬ በጋራ በሰጡት መግለጫ አብይ የውድቀት ዋዜማ ላይ ነው ይህንን ለማስቀረት ያስችለው ዘንድ የህዝብ ግጭት እየፈፈረከ ነው ብለዋል መንግስታዊ ስርቱ ስርዓት አልበኝነት ሐሳዊ ዲስኮር ማንነትን መካከል ያደረገ ጭፍጫፊነት ለመንበረ ስልጣኑ የንጹንን ደም ገባሪ እኩይ ሰይጣናዊ የተጠናወተው አብይ አህመድ መራሹ ብልጽግና በሴራ የተተበተበ ተውኔቱን ቀጥሎበታል ነው ያሉት በመግለጫቸው ይህንንም ሴራ እንደ ድርብ ያደራም የብልጽግና ስርዓት ከውድቀት አይደንም ብሏን በፋኖ መግለጫ ላይ የአብይ አህመድ ከውድቀት መትረፊያ ሙከራዎች ደግሞ ፖለቲካዊ መፍትዎች ላይ ያተኮሩ ሳይሆን ግልብነትን ግብዝነትን አላዋቂነትንና በይፋ የሚያሳዩ ከምንም በላይ መንግስታዊ መዋቅሮ በጽኑ ደዌ ውስጥ መሆኑን አጉልተው የሚያሳዩ ማንጽሪያዎች ናቸው ብለዋን ፋኖች በአጡት መግለጫ የፋኖ ኃይሎች እንዲ ያለውን አስነዋሪ ድርጊት ላለፉ ስድስት ዓመታት በኦሮሚያ ክልል ማንነትን መሰረት አድርገው ሰውን ከማረድ በሕይወት እስከማቃጠል ንጹዋንን ዘቅጽቆ ከመስቀል እስከ አስክሬን በመኪና እስከመጎተት በዱላ ቀጥቅጦ ገድሎ በጅምላ እስከ መቅበር ከብልትና ጡት መቁረጥ እስከ የነፍሰ ሆድን ቀዶም ፅንስ እስከ ማውጣት የዘለቁ ዘግናይ ተግባሮችን ተፈጽመዋል ብሏል እነዚህ ንኩይ ስራዎች ተፈጽመው እያለ ታዲያም አገዛዙ በሰሜን ሸዋ ዞን ደራ ወረዳ ከሰሞኑ ድጋሜ የፈጸመውን ወንጀል ለመደበቅና በሕዝብ ላይ ግጭትና ስልጣኑን ለማራዘም ያመቸው ዘንድ እየተንቀሳቀሰ አይትነዋል ብለዋል በሰሜን ሸዋ የፈጸመውን ይህን አሰቃቂ ድርጊት ያወገዙት የፋኖ ኃይሎች በመግለጫቸው ይህ ሁሉ ግን ያገዛዙ ዋነኛ የሴራ ምንጭ ነው ብለዋል በተለይም የአማራ ዝብ ህልና ትግል ቀዳሚ ግቡ የህዝባችን ህሉና ማረጋገጥ ሲሆን ይህ የሚሆነው ደግሞ ስርዓት ኃይል ሲመጣ እንደሆነ በጽኑ እናምናለን ያሉት የፋኖ ኃይሎች ፋኖም ይህንን ግብ ለማሳካ አጽር አማራ የሆነውን አሳሰብና ስርዓት ተወግዶም ሰዎች በማነታቸው የማይገፉባት በሀገራቸው እንደዚህ ጋር በኩልነት ሀብት አፍርተው ህይወት መስርተው በነፃነት የሚኖርባት በሁሉም ኢትዮጵያን የሁንታና ፈቃድ የምትሰራ ሀገር ማቆም ወቅቱ የሚጠይቀው አስቸኳይ ጉዳያችን ነው እየታገልነበትንም ብለዋል በተመሳሳይ እናት ፓርቲ ዛሬ ባወጣው መግለጫም ብራ ወረዳ በተፈጠረውና በሆነው ነገር በሙሉ አዝኛለው እንዲወገዝና እንዲጣራ ፈልጋለሁ ካለ በኋላም በክስተቱ ላይ የራሴን ማጣራት አድርጌ ያለው ብልጽግና እንዲህ ሁኖ መምጣቱ በራሱ የክስተቱ ዋና አካል መሆኑን ያሳያል ብሏል ፓርቲው እጅግ ጥርጣሬ ውስጥ የሚያስገቡ ከዚህ ዘግናይ ድርጊት ጀርባ ምን የተደገሰ ነገር አለ ብለን እንድንጠይቅ የሚያደርጉ አንዳንድ ሁነቶችን ታዝበናል ብሏል ሁልጋ የደምድር የልቂት ሜዳ ሲሆንና በመቶች የሚቆጠሩ ዜጎች በዘግናይ ሁኔታ በአንድ ጀንበር ሲያልቁም መላው የኦሮሚያ ህዝብ የቀኝ ገዥና የጨለማ ገዥ እየተፈራረቀበት ቁም ስቅሉን ሲያይ ልጆቹን ሲነጠቅ አፋርና ሶማሌ ስርዓቱ በፈጠረው ግጭት ወገኖቻቸው በመቶዎች ሲሞቱ እዚሁ አፍንጫችን ስር ምስራቅ ሸዋም በአንድ ሌሊት 43 ሰው ቤት ተዘግቶ ሲቃጠል ሞጆ ወረዳ ላይ አረጋዊ ካህን ከቤተሰቦቻቸው ጋርም ለዘር እንኳን እንዳይተርፉ ወንዝ ዳር እንደ በግ ሲታረዱ የዝቋላ አቦ አባቶች ተቆራርጠው ጭምር ሲገደሉ። ድራ ላይ የመስጂድ ኢማም ከነቤት ሰዎቻቸው ለዘር እንዳይተርፉ በዘግና የውነታ ሲገደሉም በመላው አማራ ሰው በተገኘበት ይገደል ተብሎ የታወጀ እስኪመስል ድረስ ነፍሰጥሮችና ህጻናት ሲያልቁ ትግራይም የሞት ጥላን ዣቦ በረሃብና በሰው ሰራሽ መንገድ ህጻናት ጭምር ሲያልቁም በአጠቃላይ በኢትዮጵያ በአራቱ ማዘናት በየቀኑ ሊባል በሚችል መልኩም ለመስማት እና ለማየት በሚዘገንን መልኩ እልቂ ሲፈጸም በአጠቃላይ በኢትዮጵያ በአራቱ ማዘናት በየቀኑ ሊባል በሚችል መልኩ ለመስማት ለማየትን በሚዘገንን መልኩ እልቂ ሲፈጸም ምንም እንዳልተፈጠረ አሸገዳሚ ሲደልቁ የኖሩ የመንግስት ሚዲያዎች በዚህ ጉዳይ ብቻ እንዴት ከደስታ እንቅልፋቸው ፈንጠዝያ ነቅተው ሙሾ አውራጅ ሆኑ ሲል ይጠይቃል እናት ፓርቲ እናት ፓርቲ በመግለጫው ለሞቱ ዛፍን ተክላለን እያለ በሞት ላይ ሲዘብት የነበረው መንግስት እንዴት ተሰምቶት ሐዘን ተቀመጠ ኦሮሚያ የደምሬት ሲሆን የህዝቡ ብሶት ተጋርቶ የማያውቀው አትግደሉን እያለ ልጆቹን ቀንበር ጠምዶ ለወጣ ህዝብ ጠብ የሚል መፍትሄ ያልሰጠውና ሲጠየቅም ጆሮ ዳባ ልበስ ብሎም የክልሉ መንግስት እንዴት አሁን ነቅቶም ህዝብን በህዝብ ላይ የሚያነሳሳ መግለጫ ወጣ የሚል ጥያቄ ፈጥሮብናል ብሏል በዚህ ጉዳይ ላይ በውል መታየት ያለባቸው ሰበዞች ሆነው ያገኟቸው እነዚህና መሰል ጉዳዮች ነው ብሏል ከዚህ አስነዋር ድርጊት ጀርባ ማን ነው ያለው የሚለውንም ጭምር ፍንጭ ሰጥቶኛል ነገር ግን የተለመደውን የሰብአዊ መብት ተቋማት ምርመራ እንድንጠብቅ ያስገድናልም ነው ያለው ፓርቲውም የተወደዳችሁና የተቀበራችሁ የኢትዮኒስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ መልካም ጊዜ እመኛለሁ